ላይ ድብደባ ባላለው ያለ ፎርዳ አስተዳደር ስለፊት አላፊ ነኝ። ስለዚህ ዛሬ ከአላፋ ወረዳ የኮሙኒኬሽንስ በተሰጠው መጠይቅ መሰረት የመጀመሪያው ምንድነው ከዚህ ከወርልድ ባንክ ጋር በተሰጠው መረጃ አስመልክቶ በተለይ ለቀበሌ ስራ አስኪያጆች እየተደረገ ያለው የሀብት አጠቃቀምና አያያዝ በምን መልኩ መያዝ አለበት በሚል ጠይቆ መሰረት እንግዲህ በዚህ ዓመት አጠቃላይ ወደ 20 የሚሆኑ ሸልፎች ከአማራ ክልል ወሳኝ ኮሚቴ ኤጀንሲ ከወርልድ ባንክ ባገኘው ገንዘብ አሰርቶ ለወረዳችን ከ20 በላይ ሸልፎች አስረክቧል። እኒህ 20 ሸልፎች አብዛኞቹ ለቀበሌዎች የተሰጡ ሲሆን የተሰጠበት ዋና መስፈርት የሚያገለግለው ምንድነው? አንደኛ የቀበሌዎችን እርቀት መሰረት ባደረገና የመረጃ አያያዛቸው በተገቢ መልኩ እንዲሆን ለማድረግ የተደረገ ነው። ከዚህም በተጨማሪ በረሃማ የሆኑ አካባቢዎቹ ሀብቱን በተገቢ መልኩ እንዲጠቀሙ ለማድረግና የተደራሽነት የሀብት ተደራሽነትና የወሳኝ ኩነት መረጃዎቹ በተገቢ መልኩ እንዲቀመጡ መረጃዎቹ ያለ አግባብ ተበላሽተው በምስጥ እና በተለያየ ነገር እንዳይቀደዱ እንዲሁም አይንፌተር የእሳት አደጋ ቢፈጠር የመቋቋም ኃይል ስላለው ያን ለማድረግ የተሰራ ታሳቢ ተደርጎ ነው ይህ ሀብት የተሰጠ። ከዚህ በተጨማሪ ይሄ ሌሎች ቀበሌዎች ላይ በተያያዘ ኦልሞስት ወደ 35 ቀበሌ ነው ወረዳችን ያለ። ከነዚህ ውስጥ 20ዎቹ ተሰጥቷል። ሌሎች 15 የሚሆኑ ቀበሌዎች ቀጣይ የክልሉ ወሳኝ ኮሚቴ ኤጀንሲ በሚያደርገው የዛ አይነት ድጋፍ መሰረት አድርጎ የሚሰጠንና ድጋፍ የሚያደርግልን መሆኑን ታሳቢ ተደርጎ እነዛን ቀጣይ የሚሰጣቸውና ተደራሽነቱ የሚሰፋና በተለይ የዚህ ወሳኝ ኮሚቴ ሀገራዊ ስታስቲካል መረጃው በተገቢውና ጥራቱን በጠበቀ መልኩ እንዲቀመጥ ለማድረግ ከፍተኛ ጠቀሜታ ያለው መሆኑን በዚህ አጋጣሚ የገለጽን ለሀብቱ ጥንቃቄነት ለማድረግ ግን አብዛኞቹን ንብረቶች ለቀበሌ መዋቅሮች ለ20 የቀበሌ መዋቅሮችና ለስራ አስኪያጆች ቁጭ አድርገን ሀብቱን በተገቢ መልኩ እንዲይዙና ጥንቃቄ በተሞላበት ለምንም ተግባር አይውሉም። ተግባርነታቸው ለወሳኝ ኩነትና ለወሳኝ ኩነት መረጃ ብቻ የሚያገለግሉ መሆኑን ለ20 ቀበሌ አመራሮችና ለ20 የቀበሌ ስራ አስኪያጆች ግንዛቤ የተፈጠረላቸው መሆኑን ነው በዚህ አጋጣሚ መጥቀስን ፈልገው። ከዚህ በተጨማሪ የክልሉን የወሳኝ ኩነት ኤጀንሲና የማዕከላዊ ጎንደር አስተዳደር ጽህፈት ቤትና የወሳኝ ኩነት የስራ ሂደትን በተለይ ለወረዳችን እንዳደረገው ከፍተኛ ኮንትሪቢሽን ወይም ድጋፍ በአለፋ ወረዳ የአስተዳደር ጽህፈት ቤትና የወሳኝ ኩነት ኤጀንሲ ስም የወሳኝ ኩነት ሂደት ስም በጣም እናመሰግናለን። አጠቃላይ በገንዘብ ሲተመን ምንድነው ይሄ የመጣው ሀብት አጠቃላይ በገንዘብ ሲሆን አንድ ሸልፍ ከ20 ሺህ ብር በላይ የሚወጣ ነው የሚሆነው። በአጠቃላይ 20ዎች ሲገመቱ ወደ 415 ሺህ ብር በላይ የሚሆኑ ግምት ያላቸው እቃዎች ነው የወሳኝ ኩነት ኤጀንሲው ለኛ ድጋፍ ያደረገልና በድጋሜ ወሳኝ ኩነት ኤጀንሲውን እናመሰግናለን። ቀጣይ ትብብራችሁ አይለየን የምንል መልእክት ማስተላለፍ